ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። በሰቆቃወ ኤርሚያስ ወይም በትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ የምናገኘው ዛሬ የምንማርበት የተመረጣችን መሪ ቃል ነው። ለነፍሳችሁ እረፍት ታገኛላችሁ። ነቢዩ ኤርሚያስ አልቃሻው ነቢይ በመባል ይታወቃል። ሐዘንተኛው ነቢይ በመባል ይታወቃል። ርሩህ ነቢይ በመባልም ይታወቃል። ከአራቱ አበይት ነቢያት አንዱ ነው። ስለ ኢየሩሳሌም፣ ስለ ነዋየ ቅድሳቶቿ፣ ስለ ሕዝቦቿ ብዙ ያለቀሰ ለነበረ በስሙ የተጠራው መጽሐፍም ሰቆቃወ ኤርሚያስ ተብሎ ይጠራለታል። በዚህም የሱን ልቅሶ የሱን ሐዘን ነባ ብዙ አይተናል። እግዚአብሔርና ሰው በተራራቁበት በዚያን ዘመን ጨለማው ደጋግሞ ሰዎችን በሚጎበኝበት በዚያን ዘመን የልብ ደስታ ያይምሮ ሐሴት ፈጽሞ በጠፋበት በዚያን ዘመን ሰው እግዚአብሔርን እንደህል የሚራበበት እንደውሃ የሚጠማበት በዚያን ዘመን እግዚአብሔርን ማየት አይደለም እግዚአብሔርን ድምጽ መስማት ብርቅ በሆነበት በዚያን ዘመን እግዚአብሔር የሚያነጋግረው የእግዚአብሔር ባለሟል ነበር እና ይሆን ዘንድ ያለውን ከሆነው ጋር የሆነውን ይሆንም ዘንድ ካለው ጋር ያመሳጠረ ቀን ህዝቡን ሲያገለግል ይውላል ሌሊት ከእግዚአብሔር ጋር ሲነጋገር ያደራል እግዚአብሔር የሚያነጋግረው በዚያ ጨለማ ውስጥ አንድ መብራት አገኘ እግዚአብሔር የሚያነጋግረው በዚያ ኃጢአት በበዛበት አንድ ጻድቅ አገኘ እግዚአብሔር ሐሳቡን የሚገልጥበት በዚያ ክፉ ጥፉ ዘመን አንድ ያልጠፋ ሰው ተገኘ ወገኖች መቼም ብዙዎቻችን ብንጠፋ ለእግዚአብሔር ግን ባለሟል የሚሆን አገልጋይ የሚሆን አንድ ሰው አይጠፋ ለዚህም ዘመን እግዚአብሔር ሰው አለው መመና መቼም ቢሆን መቼም ሁሉ አረየ ወህወረ አለወ ወአልቦ ዘይገብራ ለሰናይት መልካምን የሚያደርጋት አንዳች ሰው ቢጠፋ ሁሉም ተካክሎ እንዳንድ ልብ ተማካሪ እንዳንድ ቃል ተናጋሪ ሆኖ የኃጢአት ባሪያ አገልጋይ ቢሆን እንኳን ለእግዚአብሔር አገልጋይ የሚሆን አንድ ሰው አይጠፋም ወገኖች ሁሉ ጊዜ ባንድ ሰው እኛን ይጠብቃል ወገኖች ባንዳፍ እኛን ያናግራል ባንድ ግር ወደኛ ይደርሳል አንድ ስለሆነ እኛን ከኛ ለመድረስ አንድ ስለመሆን እኛን ለመስማት አያጥርበትም ያንድ ብቁ አድርጎ እኛን ይታደግበታል መህመና ባንድ ሰው ጠፍተን ነበር ባንድ ሰው በመድኃኒታችን በኢየሱስ ክርስቶስ ተገኝተናል አሁንም ያንድ ሰው ኢየሱስ ክርስቶስ አለ ወገኖች እኛን ሊያድነን የሚችል ከሞት የሚበረታለ መህመና ከኃጢአት የሚበረታለ መህመና ከአጋንንትስ የሚበረታለ መህመና እነሱ በእርሱ ዘንድ ኢምንት ከሆኑ አሁን የምንጨነቅበት በጣም የተራተራ ነው ማለት ነው ስለዚህ እምነታችን እየላላ የደከመ እንጂ ለዚህ ጀምንሰጥበት አይነበረ መመና እምነታችን ሲጎድል በጣም ደቃቀው ጉንፋና ጠቃ ይሄ ታሪክ የነበረ ታሪክ ነው እስራኤል ከእግዚአብሔር ሲኮበልሉ ጣዖት ሲያመልኩ የሚያጠቃቸው በጣም ትንሽ ነገር ማለት ነው እዚህ ግባ የማይባለው ይነሳና ድምጥ ማጣቸውን ያጠፋቸው እንደዚያ ሆኖብን እንጂ ምእመናን አሁን እኛ የምንጨነቅበት ነገር አልነበረም የተከሰተው ያው ጉንፋን እኮ ምንም ልዩነት አልነበረው ግን አቅማችን እስኪ እንወቀው እግዚአብሔርን ከረሳን እግዚአብሔር ዝም ካለን ረድኤቱን ከኛ ካነሳ ጠበቃውን ልፍ ካደረገ ለጉንፋን እንኳን ጭብጥ የማንሞላ መሆናችንን ልብ በሉ ወገኖች ይሄን እንረዳ ለመልሳችሁ ነብዩ በዚያን ዘመን የእግዚአብሔር ወዳጅ ሆኖ እግዚአብሔር የሚነግረውን እየሰማ ለሕዝቡ ይነግር ነበር አይዟችሁ ተስፋ አትቁረጡ በመንገድ ላይ ቆሙ ተመልከቱ የቀደመቸው መንገድ ወዴት እንደሆነች ጠይቁ መልካሚቱን መንገድ ወቁ በዚያችም ሂዱ ለነፍሳችሁ ምረፍት ታገኛላችሁ ይያለ በጊዜው የተጨነቁትን ሰዎች እስራኤልን ያጽናና ነበር እነዚህ ሰዎች በእውነት ተጨንቀዋል እስራኤል ናቸው ለነዚህ ሰዎች የሚያጽናናቸው ያስፈልጋቸው ነበር የሚረዳቸው የሚጠብቃቸው ያስፈልጋቸው ነበር የሚያበረክታቸው የሚያድናቸው ያስፈልግ ነበር በእነዚህ ሰዎች መካከል ምክንያት ድነት የነበረው ቅዱስ ነቢይ ኤርሚያስ ነበር እነኚህ ሰዎች እንዴት እንደተጨነቁና ያቸው
ሁለት ዋና ዋና ነገሮችን እናነሳለን። አንደኛ ከእግዚአብሔር ርቀው እግዚአብሔርን ረስተው እረፍት ያሳጣል ምእመናን። እረፍታችን እግዚአብሔር ነው። እረፍታችን እግዚአብሔርን ስንረሳ ድካም ይረከበንና እረፍተ ቢስ እንሆናለን። በመዝሙረ ዳዊት 106 ቁጥር 21 ላይ ስታነቡ ወረስእወ ለእግዚአብሔር ዘአድኀኖሙ ይላል። ያዳናቸው እግዚአብሔርን ረስተው እግዚአብሔር ቢረሳን የለንም። እግዚአብሔር ስላረሳን አለን። እኛ ስላረሳን አይደለም፣ እግዚአብሔር ስላረሳን። እኛ ስለረሳን የመርሳታችን ምልክቷን ጣልጣልጣል ያደረገ ተመለሰ ይላል። በዚህ መመለስ ምንችል መልካም ነው። ባንመለስ ደግሞ ሌላ ቅጣት ደግሞ ያዘጋጃል እግዚአብሔር። የቅጣቱን የምህረቱን የደግነቱን ሌላውም ችግር የለበትም እግዚአብሔር ማለት ነው። እና እነዚህ ሰዎች እግዚአብሔርን ረሱ። እግዚአብሔር መዳኒታቸው ነው። እግዚአብሔር ፍቅራቸው ነው። እግዚአብሔር ህይወታቸው ነው። እግዚአብሔር አንድነታቸው ነው። ይሄንን ሲያረሱ አንድነታቸው ብትንትና አለ። ፍቅራቸው ከሰማይ ራቀ፣ እንደው አቀዘቀዘ። በዚህ ምክንያት ሁለተኛውን ችግር መጋፈት ግድ ሆነባቸው፣ እርስ በርሳቸው መበላላት። ፍቅር የሚባል ነገር ጠፋ። ከዚህ ይጠብቀን እስኪ መመና። አሁን ይሄን ስለነገራችሁ የሚገባችሁ ነገር አለ፣ የሚሰማችሁ ነገር አለ። አሁን የኛም ችግር ከዚያ የተለየ ስላልሆነ ነው መመና። አንድ እግዚአብሔርን መርሳት፣ ሁለት ለስጋዊ ስሜት መሳሳት መንከብከብ፣ ፍቅርን መዘንጋት፣ አንድነትን መጣል፣ ሰላምን መሸፈት መራቅ። ይሄ ሁሉ ወገኖች ትልቁ ችግር፣ ትልቁ ፈተና የሚመነጭበት ትልቁ ወንዝ ነው ወገኖች። እርስ በርሳቸው መበላላት ጀመሩ። እናቴ 12ቱም ነገደ እስራኤል 12 ስንጥቅጥቃል። በዚህ በኢሳይያስ ትንቢት ምዕራፍ 9 ቁጥር 21 ላይ እንደሚል ቃል እናገኛለን። ኤፍሬም ይበልዖ ለምናሴ ወምናሴ ይበልዖ ለኤፍሬም። ኤፍሬም እና ምናሴ ትልቅና ትንሽ ናቸው። ያንድ ዮሴፍ ልጆች ናቸው። ያንድ አባት ያንዲት እናት ልጆች እንደው ጥሎባቸው ፍቅራቸውን ረሱና እርስ በርሳቸው ተበላልተው ያልቁን። እኔና እናንተስ ስንት አባት አለን? ስንት እናት አለች? ግን ምን ያበላላና ፍቅራችን ተረስቷል ማለት ነው። ምክንያቱም እግዚአብሔር ምንድነው? ፍቅር ነው። እግዚአብሔር ፍቅር ከሆነ እግዚአብሔርን የረሳ ሰው እንዴት በፍቅር መኖር ይችላል? እግዚአብሔር የሌለው ሰው እንዴት ነው ፍቅር ሊኖረው የሚችለው? ሊኖር አይችልም። ፈጽሞ ሊኖር አይችልም። ስለማይኖር ነው። አሁን ኤፍሬም ምናሴን፣ ምናሴም ኤፍሬምን እርስ በርሳችን እየተበላላን የምናልከው በዚህ ሁልፍ ብሎ ምን ይብላል? እያንዳንዱ የራሱን ክንድ ይበላል። ነገር ግን የሚበላውን ትቶ የማይበላው መብላት ጀመረ። እግዚአብሔርን መርሳት እንደዚህ ያደርጋል ወገኖች። እንኳን ሞታችን ህይወታችን እንኳን አያምርም። እግዚአብሔርን ሳንረሳ ስንቀር ግን እንኳን ህይወታችን ሞታችን ያምራል። እንኳን አበላላችን ጾማችን ደስ ያሰኛል ወገኖች። ሁለንተናችን ያምራል። እንደው ምንም ባናደርግ እናምራለን ወገኖች። እግዚአብሔርን ከመርሳት ይጠብቀንስ። በዚህ ምክንያት እርስ በርሳቸው ሲበላሉ የጎበዝ አለቆች በሚያመጡ ጦርነት እግዚአብሔር ራቃቸው። አጥሩን ቅጥሩን አነሳ፣ ረድኤቱን ገለል አደረገ። እግዚአብሔር ጠበቃውን ሲያርቅ እነኚህ ሰዎች በእውነት እርቃናቸውን ቀሩ፣ ባዷቸውን ቀሩ። ኃይላቸው የለም አሁን፣ ጠባቂያቸው የለም አሁን፣ መከታቸው የለም አሁን፣ አጥር ቅጥራቸው አሁን የለም። ባዷቸውን ሲሆኑ ከፋርስ ከሜዶን ከባቢሎን ከግብጽ ከነነዌ ክተት ሰራዊት ምታ ነጋሪት አሉና መጡና ኢየሩሳሌምን ተቀራመቷት። በኢየሩሳሌም ያሉ ነዋያተ ቅድሳት በሙሉ ተዘረፉ፣ የተረፉት ተቃጠሉ። እስራኤል ብዙ ህዝብ ተመታ፣ የተረፈው ተማረከ። ፋርስ ባቢሎን ግብጽ ወርዶ 70 ዘመን ያለ እረፍት መንከራተት ጀመረ። እረፍት የሚባል ይናፍቃቸዋል የለም። ሰላም የሚባል የለም። የሰው ሀገር ላይ ምን ሰላም አለ? በባርነት ምን እረፍት አለ? በውጭ ሀገር ምን ሰላም አለ? ምን ፍቅር አለ? ምን አይነት እረፍት? የህሊና የአእምሮ የስጋ የነፍስ ፈጽሞ የለም። እንኳን ህይወታቸው አስከሬናቸው እንኳን እረፍት አልነበረው። አስከሬናቸው ይወተታል፣ አስከሬናቸው ይበላል፣ በእሳት ይቃጠላል፣ አመዱ እንደገና ይበተናል። ጭንቅላታቸው ከአንገታቸው ተቆርጦ የህፃናቱ መጫወቻ ኳስ መጫወቻቸው የእስራኤል ጭንቅላት ነበር። ይሄ ረፍት ነው እንዴ ወገኖች? ግን ማንን መርሳት ነው? በእኛ ሀገር ያልሆነም ወይ? አስከሬን እንኳን ረፍት አጥቶ በእሳት አልተቃጠለም ወይ? አስፋልት ለአስፋልት አልተጎተተም ወይ? ምን ያልሆነው ነገር አለ? እኛስ እግዚአብሔርን ሳንረሳ ቀርቶ መስላችሁ ነው? እርስ በርሳችን የምንበላለው። እግዚአብሔር ሲረሳ ግን እንደው ማያጣላው ያጣላል። መከራችን እያየን የጦርነቱም ይሁን የበሽታውም ይሁን የቸነፈሩም ይሁን የረሃቡም ይሁን የፖለቲካው ቀውስም አለመረጋጋትም ይሁን መፍትያችን ማን ነው ወገኖች? በቃ ወደ እግዚአብሔር መመለስ ከቻል
ማንንም በእኛ ላይ ስልጣን አይኖረው ማንንም አቅም አይኖረው እነዚህ ሰዎች ረፍታቸውን የተነጠቁት እግዚአብሔርን ረስተው ነው ሰላማቸውን የተነጠቁት እግዚአብሔርን ረስተው ነው ፍቅራቸውን የተነጠቁት እግዚአብሔርን ረስተው ነው ከልጅነት ወደ ባርነት ከሀገር ወደ ሰው ሀገር ወደ ስደት ተላልፈው የተሰጡት ለማይረባ አይምሮ ተላልፈው የተሰጡት ፈጣሪያቸው ያውም ያዳናቸው ታምር ትምርት ያደረገላቸው እሱን ረስተው ነው ሰባ ዘመን ተቆናነቡ ሰባ ዘመን ተቀጡ እናንተ ሆዬ አሁን የኛም ታሪክ ከዛ የተናነሰ አይደለም እግዚአብሔርን በመርሳት ከእስራኤል አናንስም ባንበልጥ እንጂ እግዚአብሔርን በመተው በእግዚአብሔር ላይ በመቀለድ እኩልነን አንበላለጥም አሁን ያሁን የመጣው ምን ሰማው ምን ናየው ዓለም የሚበጠበጥበት የተንኮታኮተበት ይሄ ጉንፋን ሰባ ዘመን የቅጣት ጊዜያችን ቢሆንስ ስለዚህ ወገኖቼ ከዚህ አስቀድሞ እንቅደመው ነው ማለት ወደ ማን በመመለስ ይሄ ነው ማምለጫ መንገዳችን ወገኖች እግዚአብሔር ክንዱን ሲያነሳ በቀላሉ በጉንፋን ነው ጉጭ የሚያረጋጉ በጉንፋን ጉድ አደረገ ወአን በርኩ አቃቤል አፈየ ላንደበቴ መዝጋ አዘጋጅ ያለው እኮ ነብይ እግዚአብሔር ዳዊት እኮ ነው እንደ በጭምብል ከመዝጋት አፍን ከክፉ ንግግር መዝጋት በጣም ትልቅ መዳኒት ነው እጅን መታጠብ ጥሩ ነው የበለጠ በንሳ መታጠብ ደግሞ የቅድስና ቅድስና ነው ራስን ጠብቆ ራስን ችሎ መኖር ጥሩ ነው የበለጠ ግን ከኃጢአት ተለይቶ መኖር በጣም ትልቅ ጽድቅ ነው ወገኖች ይሄን ብናደርግ ያለ ምንም ምክንያት በሽታውን አይደለም ሌላውንም ነገር መሻገር እንችላለን እነዚህ ሰዎች እግዚአብሔርን በመርሳት ለዚህ ተዳረጉ ሰባ ዘመን ተቀጡ ስንት ዘመን ሰባ ዘመን ያለ እረፍት ያኔ ነብዩ እግዚአብሔር ጋር ተነጋገረና እንዲህ በላቸው አለው እግዚአብሔር እንዲህ በላቸው በመንገድ ላይ ቆሙ በምን ላይ ቆሙ በመንገድ ላይ ቆሙ ይቀደመቸው አመንገድ ወዴት እንደሆነች ጠይቆ መልካሚቷን መንገድ ወቆ በርሷም ላይ ሄዱ ለነፍሳቸው ምን ታገኛላችሁ ረፍት ታገኛላችሁ በላቸው ይሄንን መልእክት እየነገረ እያስተማረ እያጽናና ሰባ ዘመን ሲጠናቀቅ ወደ ሀገራቸው ወደ እስራኤል ተመለሱ ተመስክ ረፍት ታገኙ አይደለም እግዚአብሔር ተናገረ በነብዩ ፈጽሞ አይደለም ፈጽሟን በተረፈ ቄርሎስ ምዕራፍ 3 ቁጥር 7 ላይ እንዲህ ይላል ወሰማይ ተቃላቲው ምግባሩ እቱ ይላል የእግዚአብሔር የንግግሩ ምስክሮች ተግባሩ ናቸው አደርገዋለሁ ብሎ ይናገራል አደርገዋለሁ ብሎ የሚናገረው ምስክሩ ድርጊቱ ለነፍሳቸው ረፍት ታገኛላችሁ አለ ለነዚህ ሰዎች ወደ ሀገራቸው መልሶ ከባርነት አውጥቶ ከሞት አውጥቶ የተረፉትን ብቻ አይደለም አስከሬናቸው ሳይቀር ከፋርስ ከባቢሎን ወጣና እስራኤል ገቡ ወይ አረፉት አይተበለሶም ወይ ነው በበለሳቸው በወይናቸው ላይ አርፈው መኖር ቻሉ ነው ይሄ ሰባ ዘመን የትመጣ ግን ምመና እንደው ልፍ ብሎ ዝቅ ብሎ 60 ከፍም ብሎ 80 ያላደረገው ሰባ ያደረገው ለምን ይመስላችኋል ይሄ ሰባ አመት የኛ የሰው ልጆች እድሜያችን ነው በመዝሙረ ዳዊት መዝሙር 90 እንዴም ይልቃል እናገኛለን ወገኖች ወመዋኢለ አመት ይነ ሰባ ክራማት እመሰ በዛ 80 ዘመናችን 70 ነው ስንት ነው ቢበዛ 80 ነው ከዛ በኋላ ግን እምእላጽ አማ ወህማም በሽታ ነው ደዌ ነው አልጋ ላይ ደቁ አንሱ ይጣሉ ማለት ነው ለሰው ሸክም መሆን ነው ይላል ወገኖች ስለዚህ የኛ ዘመናችን ስንት ነው እስራኤልን በፋርስ በባቢሎን በምርኮ ያሳለፉ ስንት አመት ነው የት መጣ የዘመን ወደ ኋላ ለመልሳቸውና አጠቃላይ የሰው ልጅ ሲፈጠር ከጥንት ከመሰረቱ እንዲኖር የተፈቀደለት እድሜ 1000 አመት ነው በደስታ በሐሴት በብርሃን በክብር በዝማሬ በምስጋና 1000 አመት እንዲኖር አዳም ተፈቀደለትና ተፈጠረ ከዛም በኋላ 1000 አመት ሲጠናቀቅ እጸ ህይወትን በልቶ እረቆ ታድሶ ተለውጦ ከነ ሚካኤል ከነ ገብርኤል ጋር መቶኛ ነገድ ሆኖ ያገለገለ ይኖር እንዲህ ነበር የተፈቀደው ለአዳም ለመጀመሪያው ሰው ያው አዳም ሲንገበገብ አልጠግባይነት ሲያንገበግበው ከተሰጠው ይልቅ የተከለከለው ሁሉ ጊዜ ትኩረቱን ነስቶት ሐሳቡን ገርኝቶ ውስጡን ሰርዞ ሲያሰቃየው አይ እንደው እግዚአብሔርን ሁሉን ሰጥቶ ይቺን አትበላ ላይ ምን አለበት እንደውስ ምን ታመጣለች አላና ቆረጥ አደረገና ዋጥ አደረጋት 1000 አመት የክብር አመት የውርደት አመት ሆነ አመት አልተቀነሰ ክብሩ ግን ተለውጧል ጠባዩ ተለውጧል 1000 አመት በብርሃን የሚኖረው በጨለማ እንዲገፋ በደስታ የሚኖረው በሐዘን እንዲኖርበት በሳቅ የሚኖርበት በልቅሶ እንዲኖርበት በህይወት የሚኖርበት በሞት እንዲኖርበት በክብርም የሚኖርበት በውርደት እንዲኖርበት እያለቀሰ እያነባ በእሾ በመከራ በላ በወዙ እየተሰቃየ እንዲኖር ተፈቀደ የ1000 አመት ክብር
የአንድ ሺህ አመት ውርደት ሆነ ተለወጠ 930 አመት መጥጥ አድርጎ ተጣጣት ስንት አመት አልኳችሁ በመከራ እኮ ነው እናንተ በለቅሶ እኮ ነው እናንተ በሐዘን እኮ ነው እናንተ በኦሪት ዘፍጥረት ምዕራፍ 5 ቁጥር 5 ላይ ስታነቡ አዳምም 930 አመት ኖረ ሞተ ማለት ስንት አመት ነው የተፈቀደለት እንዲኖር በዚህ ስንት አመት ቀረው 930 አመቷል ጥጥት አደረጋት አይደል ስንት አመት ቀረ ተመስገን በሉስኪ ተመስገን ስንት ሺህ አመት ነው የመከራ አመታችን 1000 አመት ነው አይደል የመከራ አድሚያችን የቅጣት አድሚያችን 930ውን ማን ጨረሰልን አዳም ስንት አተረፈልን ተመስገን በሉ ያልኳችሁ ለምን ተቃላችሁ 70 አመት እሱ ጨርሶ 930ውን ቢተውልንስ በመከራ ትችሉታላችሁ እያለቀሱ 900 አመት ይቻላል እየተራቡ 900 አመት ይቻላል እንኳን 900 አመት በዚህ ሳምንት እንኳን እንዴ ተጨነቅን አይደል አሁን እየተጨነቁ እንደዚህ እየተሰቃዩ እየታመሙ 930 አመት ይቻላል ወይ ለዚህ ነው ተመስገን ብሎ ያልኳችሁ መመናን አሁን ገባችሁ በደንብ እንዲህ አይነት አለ አባታችን አዳም የመከራ አመት ጥሎልን ሄደ ስለዚህ እስራኤል 70 አመት በግብ በመከራ በፋርስ በባቢሎን ተሰቃዩ ከሰባ አመት በኋላ ረፍት አገኙ አሁን ያዳም 30 3930 ሲደመር የኛ 70 ስንት ይሆናል ከዚህ በኋላ ለነፍሳችሁ ረፍት አገኛላችሁ ረፍት ታገኛላችሁ ረፍት እናገኛለን 70 አመታችን ጥንቅቅ ስናደርግ እንላለን እናርፋለን ሞት የለ ረሃብ የለ ጭንቅ የለ ረፍት በቃ ለነፍሳችሁ ምን ታገኛላችሁ ረፍት ታገኛላችሁ ተማቸዋል ቸሩ አምላካችን ይሄን ብሎ ዝም አላለም እኛ ወደ እረፍት ስንሄድ መድኃኒታችን ኢየሱስ ክርስቶስ እኛ ለእረፍት ሲጠራ ለቅድስና ሊጠራ ለበረከት ለመጥራት ወደዚህ አመት ሲመጣ ስንት አመት ኖረ 30 አመት 30 አመት ደግሞ ማለት እኛ ያተረፍናት ናት እግዚአብሔር ከኛ ሰው ሆኗልና የኛን ሥጋ የኛን ባህሪ ተዋህዷልና እኛ 70 አመት ላስ አርገና ስንሄድ እሱ ደግሞ የተረፈችውን 30 አመት ተቀበለና ተገረፈ ተራበ ተጠማ ተንከራተተ ተሰደደ ተሰቃየ ሰው መሆን መከራ ነው ወገኖች 30 አመት እሱ ተሰቃየና የዘላለም ሞትን የዘላለም መከራን የዘላለም ስቃይን ደምስሶ የሱን ክብርና ህይወት ሰጠን ክብር ምስጋና ለስም አጠራሩ ይሁን ከዚህ በኋላ ለነፍሳችሁ እረፍት ታገኛላችሁ ይሁንና እረፍት ለማግኘት እንዴት ነው በምንድን ነው እረፍት ምናገኘው አንደኛ በምን ላይ መቆም አለ በመንገድ ላይ መቆም መንገድን መጠየቅ መንገዱን ማወቅ በመንገዱ ላይ መሄድ አለን ይሄ መንገድ ማለት መንገዱ እንጂ መንገድ ከምድር ወደ ሰማይ ከሰማይ ወደ ምድር የምንወጣበት እሱ ከቀኝ ወደ ግራ መጥቶ እኛን የጎተተበት በእውነት አማናዊ መንገድ የማይጠፋ የማይታደስ ትክክለኛ እውነተኛ የህይወት መንገዳችን አምላካችን እግዚአብሔር ነው ክብር ምስጋና ለስም አጠራሩ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አነ ወእቱ ፍኖተ ጽድቅ ወህይወት ዘበአማን እውነተኛ የህይወት መንገድ እኔ ነኝ ውሸተኛ መንገዶች አሉዋ የሚያደክሙ እረፍት የሌላቸው ሞት ያለባቸው ሰፊ ጎዳናዎች ብዙ ተጓዥ ያለባቸው ብዙ መንገዶች አሉ በቅዱስ ማቴዎስ ወንጌል ምዕራፍ 7 ላይ አነቡት ሰፊ መንገድ መጨረሻው ሞት ይሆነ እሱ አይደለም የኛ መንገድ ጠባብ ነው ነገር ግን እውነተኛ ነው የህይወት መንገድ ነው ለህይወት የሚያበቃ በህይወት የሚያኖር ለህይወት የሚያደርስ እውነተኛ የህይወት መንገዳችን መድኃኒታችን ኢየሱስ ክርስቶስ ነው ስለዚህ በመንገድ ላይ ቆሙ ማለት በዚህ መንገድ በእግዚአብሔር እመኑ ይሄ መንገድ ወዴት ነው የሚያደርሰን ወደ ሰማይ ብትሄዱ ትክክለኛ መንገድ ነው ያደርሳችኋል ወደ አብ ለመሄድም ያደርሳችኋል ወደ መንፈስ ቅዱስ ለመሄድም ያደርሳችኋል ወደ መላእክት ለመሄድም ያደርሳችኋል ወደ ክብር ለመድረስም ያደርሳችኋል ወደ ፍቅር ወደ እምነትም ያደርሳችኋል ወደ አንድነት ወደ ሰላምም ያደርሳችኋል መልካም ወደ ሆኑት ሁሉ መንገዱ ማን ነው ኤውላችሁ ታላቁ ሊቅ ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ምን ይላል ፍኖት ለሃበ አቡሁ አቀረበነ ወደ አባቱ ያቀረበን እውነተኛ መንገድ ውእቱ ኢየሱስ ክርስቶስ እሱ መድኃኒታችን ኢየሱስ ክርስቶስ ነው አለ መንገድ ነው መንገድ እሱ መንገድ ነው አለና ዝም አላለም በዚሁ በዮሐንስ ወንጌል 14:6 ላይ በእኔ በቀር ወደ አብ የሚወጣ የለም እስኪ በሉትላችሁ አብን ትፈልጉታላችሁ መንፈስ ቅዱስንስ መንግስተ ሰማያትንስ ፍቅር አንድነትንስ ሰላም ፍቅርንስ ጤንነትንስ እፎይታ ረፍትንስ መንገዱ በኢየሱስ ክርስቶስ በኩል
سگاون به مبلات دمون به متتات اسون به معمن بس تو تزاز به مگواز اندی که هنر نزین متفل لغواچو خلو سیفل لغواچو تگنج واچو ولاد سات دکمو سه دکمو آچو مسوایت نس از کفل واچو اسون به کفل و مسوایت نت اندیو منگر لی تگنج واچو ولاد منم لیلا تگنج آچو من نسون به چه تگنج واچو آن نسون تگنج واچو ولاد سرزی ورزیای میادر ساتو اونه تگنج منگت منو اینی منگنونی اینی سرزی بسوم معمن አሁን በሱ ማመን ማለት ነው ኢየሱስ ክርስቶስ አምላክም ሰውም ነው ማለት ብቻ ነው ይሄማ ዕውቀት ነው የሚሆነው እምነት ማለት የኢየሱስ ክርስቶስ ከደረሰብኝ ሁሉ ያድነኛል ከምፈራው ሁሉ ያድነኛል ከምጨነቅበት ሁሉ ይገላግለኛል እሱ ሌላ ስራ የለውም ስራው ነኝ እኔ ራስን ለማን መስጠት ነው ለሱ መስጠት ቅዱስ ጴጥሮስ ምን ይላል ይሄን ሲናገር የትኛውም ችግር የሚያስጨንቅ ነገር ቢኖር በማን ላይ ጣሉት? እሱ ስለናንተ ያስባልና ነው። አሁን እኛ የምንጨነቀው እሱ ስለኛ እንደሚያስብ ስለማይገባን ነው። ከኛ በላይ ለኛ የሚያስበው ካልገባል እኛ ለኛ ገብተን እንጨነቃለን። ግን ለውጥ እናመጣል? ዓለማችን ተጨነቀች ለውጥ አመጣች? ተጠበበሽ ለውጥ አመጣች? አይመጣ። በቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 26 ላይ እንዲህ ይላል አትጨነቁ ይላል። ለዚህ ትልቁ መፍትሄ በቃ አንተ ታውቃለህ ምን ይገበኝ? ሌሊቱን ወስደህ ብርሃኑን ያመጣህ አምናን አሳልፈ ዘንድሮን ያመጣህ ነገ ዘንድሮ የሚሆንልህ አንተ ይያለ ምን ሆናለ ምመና በራሱ ሐሳብ የመጣ አይደለም በእግዚአብሔር ሐሳብ ነው አይደል ስለዚህ በመንገዱ መቆም ማለት ይሄንን ጌታ አምኖ ሐሳቡን ሁሉ ጭንቀቱን ሁሉ በእሱ ላይ አራክፎ በሰላም መኖር ነው ስለዚህ ወገኖቼ ማረፊያ መንገዱ በእግዚአብሔር ማመን በመንገድ ላይ ቆም ሁለተኛው መንገዱ መጠየቅ ነው ወርት መልካሚቱ መንገድ ቀደመጩ መንገድ የዱሩ አን መንገድ መጠየቅ ነው ያ መንገድ አሁን ማይቀየር ምራሱ ነው ባለቤቱ ነው ግን እስኪ ምን ማለት ነው መልካሚቱ መንገድ ወዴት እንደሆነች ጠይቆ የዚህ መንገድ አዋቂ አንደኛው የመጀመረው አባታችን ኦሪት ዘዳግም ምዕራፍ 32 ቁጥር 7 ላይ ተሳአለው ለአቡከ ወይነግረከ ወለሊቃውን ቲከ ይዘንውከ ይላል አባተን ጠይቀው ይነግራል ስለዚህ አባቱን ጠይቀው ማለት እግዚአብሔርን ጠይቀው ስለ በሽታው ሳይቆል ስለ መዳኒቱ ስለ ጭንቀቱ ሳይቆል ስለ መፍቴው ስለ ጦርነቱ ሳይቆል ስለ ማረጋጋው ስለ ሞቱ ሳይሆን ስለ ህይወቱ ማንን ጠይቀው የዚህ ሁሉ ዕውቀት ምንጭ ምክንያት ምልክት መዳኒት ጥበብ ያለው ከማን ስለሆነ ጠይቀው በጾም ጠይቀው በመህላ ጠይቀው በእምነት ጠይቀው በፍቅር ጠይቀው በቤቱ ሆነ ጠይቀው ይነግርህማል መንገዱ ወዴት እንደሆነ የመዳን መንገዱ የጥበብ መንገዱ የማምለጫ መንገዱ የሰላም መንገዱ የፍቅር መንገዱ የቅድስና መንገዱ የህይወት መንገዱ ወደ ሰማያት የምንደርስበት ከባብቀኝ የምንቀመጥበት በመንፈስ ቅዱስ የምንታወቀበት መንገዱ የቱ እንደሆነ ራሱ ባለቤቱ መንገዱ ብቻ ነው የሚያቆማል ሁለተኛው ይሄንን መንገድ የሚነግረን መንገድነቱን የገለጠላቸው ሊቃውንት እዛው ላይ ያለው ዘዳግም 32:7 ወለሊቃውንቲ ከይዘኑከ ሊቃውንቱን ጠይቃቸው ይነግሩማል እነማናቸው ሊቃውንቱ እነማናቸው አንደኛው ኤርሚያስ ነው ራሱ መልካሚቱ መንገድ ወዴት እንደሆነች ጠይቁ ብሎ የነገረን ስለ መንገድ ያመላከተን እሱ ነው ሶስተኛው ቅዱስ ዮሐንስ መጥምቅ መንገድ ያውቅም ኢሳይያስ 40 ላይ መንገድ ጠራጊው ይላል አዋጅ ነጋሪው እየተባለ የተነገረለት በእውነት ኢየሱስ ክርስቶስ ከመምጣቱ አስቀድሞ ወደ እስራኤል ምድር መጥቶ መንገዱን ጠረጉ ጥርጊያውን አስተካክሎ ከፍ ያለው ዝቅ ያለው ከፍ ይበል ይላል መንገዱን ያስተካከለ የጠረገ ለመንገዱ መንገድ ያሳየ መንገዱ ወደኛ እንዲመጣ እኛ መንገዱን እንድናገኘው እንድንሄድበት በእውነት ትክክለኛው መንገድ ያሳየን መንገድ አዋቂው መንገደኛው በረኛው ቅዱስ ዮሐንስ እነዚህ ሊቃውንት አሉ። ከዚያ ጀምሮ እስካሁን ድረስ ያሉ ሊቃውንት መንገድ አዋቂዎች ናቸው። ጠይቋቸው። አራተኛው በሱ ላይ ሂዱ ማለት በመንገዱ በትዛዙ ቀጥሎ ማለት ነው። መንገዱን ጠይቀን አውቀን በመንገዱ በትዛዙ በሕገ ወንጀሉ በምክረ ካህን ተጉዘል ለሰጋችን በዚህ ያለ ለነፍሳችን በዚያኛው ዓለም ረፍተ ሥጋ ረፍተ ነፍስ አገኝተን ከመላእክቱ ጋር እንደ መላእክት ያገለግልን ያመሰገን እንድንኖር የሰላሴ ቸርነት የመቤታችን አማላጅነት የቅዱሳኑ ጸጋ በረከት የመላእክት ጠበቃ ተራዳይነት ከሁላችን ጋር ይሁን። እኔስ መላእኩን ወደዋለሁ
ወደዋለሁ አማላጄ እለዋለሁ ረዳቴ እለዋለሁ ጠባቄ እለዋለሁ የምትወዱት አጨብጭቡ የምትወዱት እልል በሏ የምትወዱት እልል በሏ የታለ ታልጃችሁ የታለ ጃች እሰይ ሚካኤልን ያላች የታለ ጃች እሰይ ተክልዬንም ያላች የታለ ጃች እሰይ አርሴምዬን ያላች የታለ ጃች እሰይ ባታንም ያላች የታለጃች እሰ እንዴ እንዳለን እንዳለን አምላክ ይባርከን እስቲ ጃችሁ አምላክ ይባርከን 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 የፍቅር ሰው የሰላም ሰው ያድርገን ለዛሬ አመት ያድርሰን ይባርከን ይባርከን እንዴ እንዳለን እንዳለን ድንግል ትባርከን ድንግል ትባርከን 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 የፍቅር ሰው የሰላም ሰው ታድርገን ለዛሬ አመት ታድርሰን ትባርከን እስቲ ጃችን ትባርከን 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 ለለለለለለ